ይልቁንም በዛሬው ዕለት ከሩቅም ከቅርብም እንዲህ እንደ ሰማይ ከዋክብት ደምቀን እንደ ባህር አሸዋ በዝተን እግዚአብሔርን እንድናመሰግነው ምክንያት ሆና ያሰባሰበችን እናታችን ቅድስት አርሴማ ክብርና ምስጋና ይድረሳት። ወሶበ ይሰድዱክሙ እምዛቲ ሀገር ጉዩሃ በካልእታ ባንዲቱ ከተማ መከራ ቢያሳያችሁ ወደ ሌላይቱ ሽፉ። የማቴዎስ ወንጌል ምዕራፍ 10 ቁጥር 23 እግዚአብሔር እንደወደደና እንደፈቀደ ለጥቂት ደቂቃዎች ብቻ በዚህ እግዚአብሔር ቃል መነሻነት ሐሳብ እንካፈላለን። ትምህርቱን የሚያስተምሩን ታላቁ አባታችን ብፁዕ አቡነ ቶማስ ይሆናሉ ማለት ነው። እኔ ለእሳቸው መግቢያ ያህል ጥቂት እላችኋለሁ። ባንዲቱ ከተማ መከራ ቢያበዙባችሁ፣ ፈተና ቢያበዙባችሁ፣ ስደት ቢያበዙባችሁ ወደ ሌላይቱ ከተማ ሽሾ ይላል እግዚአብሔር ቃል። እንደሚታወቀው በቤተ ክርስቲያናችን አስተምሮ መሰረት ከመስከረም 26 እስከ ኅዳር ድንግል ማርያም የስደቷ መታሰቢያ ጊዜ ነው። አዎ እመቤታችን ድንግል ማርያም በዚህ ዓለም ከልጇ ከወዳጇ ከኢየሱስ ክርስቶስ ጋር ሆና በስደቷ የደረሰባትን ሐዘን፣ የደረሰባትን መከራ፣ የደረሰባትን ጭንቅ የምናወጣበት፣ የምናስብበት፣ የምናይበት ውድና የበረከት ጊዜ በመሆኑ እንኳን ለዚህ የበረከት ሰዓት ሰላምና በጤና አደረሰን አደረሳችሁ፣ እንኳን ደስ አላችሁ እንላችኋለን ክርስቲያኖች። አዎ እመቤታችን ቅድስት ድንግል ማርያም ከልደቷ እስከ ሞቷ እስከ ውልፈቷ ድረስ በዚህ ዓለም ተደላድላ የኖረችበት ጊዜ የለም። በእናትዋ ማኅፀን ጀምሮ ስደትን የተለማመደች፣ ስደትን ያወቀች፣ ለእኛም ለልጆቿ ስደትን ያስተማረች የበረከት እናት ናት። እግዚአብሔር ልጆች ልጇ ወዳጇም እናታችን ድንግል ማርያምን ከዚህ ዓለም መርጦ ዓለምን ለማዳን ቢመጣም ዓለም ግን ሞትና ስደት አዘጋጅታ ነበር የጠበቀችው። በአሳዳጁ በሄሮድስ አማካኝነት አማካኝነት ጌታችን ኢየሱስ ክርስቶስ ወደ ግብፅ ምድር መሰደድ ግድ ሆኖበታል። ግን እርሱ ባለበት ሆኖ መዳን አቅቶት አይደለም። ስደትን ለእኛ ለልጆቹ ሊያስተምረን ነው። የኔና የእናንተ ጌታ ኢየሱስ ክርስቶስ ተሰዶልናል። ክብርና ምስጋና ለስሙ ይሁን። እሱ ተሰዶ የእኛን ስደት አቅሞልናል። በሁለተኛ ደረጃ አድባራትን፣ ገዳማትን፣ ግብፅን፣ ኢትዮጵያን፣ ሱዳንን በኪደተ እግሩ ለመቀደስ የኔና የእናንተ ጌታ ክርስቶስ ተሰዶልናል። ምስጋና ለስሙ ይሁን። አዎ ይህ ብቻ አይደለም። ለ5500 ዘመን የሰውን ልጅ በባርነት ተቆጣጥሮ በልቡናው የግዛት ዙፋንን ዘርግቶ ሲያስጨንቀን የነበረውን ዲያብሎስን ከሰው ልጅ ልቡና ለማሳደድ ጌታችን ኢየሱስ ክርስቶስ ተሰዶልናል። እኔ ነው ተብሎ የተዘመረው ጉየተ ሕፃን አጉየ የሆነ ዲያብሎስ የሕፃኑ የኢየሱስ ክርስቶስ ስደት አሳዳጁ ዲያብሎስን አሳደደው ይላል እግዚአብሔር ቃል። ክብርና ምስጋና ለስሙ ይሁን። እግዚአብሔር ልጆች፣ አዎ ከዚህ የተነሳ ዲያ እመቤታችን ድንግል ማርያም የቀን ሐሩር የሌሊት ቁር እየተፈራረቀባት የስደቷን እየተጎነጨች የሴትነት አቅሟ ሳይፈታተና አንድ ልጇ ወዳጇ ኢየሱስ ክርስቶስን ለማዳን ተሰዳለች። በዚያም አልቀሳለች፣ እንዲህ እያለች እምሰ በሀገር አልቦ ዘያምር አለ ጽድቅ ሳልክ ወሙ ማየ ውሃቡን ህቅ ዋል ዋይጎልኩ አሳይ ነው ዋይጎልኩ ወልዴ አሳይ ነው ዘወቅ በግብፅ ሀገር እየተንከራተረች በነበረችበት ሰዓት እንዲህ እያለች አነባች። በዚች አገር በእውነት ጽድቅን፣ በጎ ነገርን፣ በጎ ስራን የሚያውቅ አንድ ሰው እንኳን የለምን? ውሃ ለምንኳቸው ቁራሽ
አስለምኳቸው አንድ እንኳን የሚሰጠኝ አካል አላገኘሁም። የሳይደን ቀን የሳይገርመን ሰባ ሰገል የገበሩለትን የልጄን የወርቅ ጫማ አሳጣሁ ጠፋብኝ እያለች እመቤታችን ታለቀስ ነበረ ታነባ ነበረ። በእንባዋ እንባችንን ታብስልን የእግዚአብሔር ልጆች ታለቀስ ነበረ። ታዲያ እንዲህ ስታለቅስ እንዲህ ስታነባ ልጇ ወዳቱ እንባዋን አየ ልቅሷን አየ። ሊቁ እንዲህ ይለዋል፣ ሰሚዖ ሕፃን ለእሞ ዳዓራ ባረከ ኮካዋ አንቃ ማየም ታይተ እግራ። እናቱ ስታለቅስ እናቱ ስታነባ በእናቱ ጭን በእናቱ ጀርባ ላይ ሆኖ የእናቱን ልቅሶ ተመለከተ ልጇ ወዳጇ ኢየሱስ ክርስቶስ። ከዚያም በኋላ ጭንጫውን ድንጋውን አለቱን ባረከው ይላል። ሲባርከው አለቱ የሚገርም ውሃ እንደ ፋውንቴን ወደ ላይ አፈለቀ ይላል። ክብር ለስሙ ይሁን። ከዚህም በኋላ ይህንን ውሃ እንዲጠጡ አዘዛቸው። ያንን ውሃ ጠጡ። በዚያ ተጽናኑ። የሚገርመው ግን የዚያች ሀገር ውሃ የዚያች ሀገር ሰዎች ያንን ውሃ ቢጠጡት መራራ ቢጠጡት በሽተኛ የሚያደርግ እናቶች ቢጠጡት መካን የሚያደርግ አደረገባቸው። ከሩቅ ለመጡ ፀሐይ ለመታቸው ላደከማቸው ግን ሕይወትን በረከትን የሚያቀዳጅ ውሃ አደረገላት ለእናቱ ይላል። ክብር ለድንግል ማርያም ይሁን። ውሃ ለእናቱ አደረገላት። ይሄ ብቻ አይደለም። የእመቤታችን ሐዘን እንዲህ እያለች ታለቅስ ነበረ። አይቴኑ መልአክ ዘአብስርኒ ብካይ ይራይ ወይርዳኒ ወአልቤ ሰብ ዘያምረኒ። ያ የደስታ መልአክ ወንድ ልጅ ትወልጃለሽ፣ ስሙንም ኢየሱስ ትለዋለሽ፣ እርሱም ሕዝቡን ሁሉ ከኃጢአቱ ይታደጋቸዋል፣ እርሱም ትወልጃለሽ ብለህ የተናገርከኝ ያበሰርከኝ አንተ የደስታ መልአክ ዛሬ ከኔ ወዴት ትራክ። ደስታ ሲርቀኝ፣ ሐዘን ሲከበኝ፣ መከራ ሲከበኝ፣ ለቅሶ ሲገበኝ ወዴት ሄድክ? ወዴት ተሰወርክ? ወዴት ጠፋ? በዚች ሀገር የማውቀው ወዳጅ ዘመድ የለም፣ አንድ ሰው እንኳን የለም። አንተ እንኳን ከጎኔ ከአጠገቤ አትቆምም ነበረ እያለች መልአኩን ትጠይቀዋለች። እግዚአብሔር ልጆች በቀኝ ሽፍታ በግራ ሽፍታ በቀኝ ወንበዴ በግራ ወንበዴ ከበውናል። አንተ እንኳን የእግዚአብሔር መልአክ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ራኤል፣ ቅዱስ ሩፋኤል ዛሬ የት ናችሁ? ዛሬ የት አላችሁ? እያለች እመቤታችን ልብን በሚሰብር ለቅሶ ታለቅስ ነበረ፣ ታነባ ነበረ። ይህንን የእንባ ወቅት ነው የምናስበው። ይህንን የስደት ጊዜ ነው የምናስበው። ይህንን የመከራዋን ጊዜ ነው የምናስበው። ስለዚህ ክርስቲያኖች ባጭሩ በዚህ በስደት ወቅት እኛ ሁላችን ከእመቤታችን ጋር በልቦናችን መሰደድ ያስፈልገናል። ክርስቲያኖቻችን ክርስቲያኖች፣ አዎ አይኖቻችን ከእንቅልፍ ተሰዶ ውስጣችን ከኃጢአት ተሰዶ ከዓለማውያን ነገር ሁሉ ርቀን እመቤታችን ድንግል ማርያምን በአይነ ህሊናችን ስለን በእዝነ ልቦናችን ስለን መከራዋን ልንካፈላት ያስፈልጋል። ሐዘኗን ልንካፈላት ያስፈልጋል። ያኔ ሄሮድስ አሳዷታል። ያኔ አይሁድ አሳዷታል። ዛሬም እኮ እመቤታችንና አሳዳጆች በዝተዋል። ስሟን የሚያሳድዱ ክብሯን የሚያሳድዱ በተለይም የእናት ጡት ነካሾች የሆኑ ስሟ ሲጠራ የሚያማቸው ክብሯ ሲነሳ የሚያማቸው ዛሬም እንደ ሄሮድስ ድንግልን የሚያሳድዱ ክርስቶስን የሚያሳድዱ አምላክን አማላጅ የሚሉ ተማላጁን አማላጅ የሚሉ ወልደ እግዚአብሔር እግዚአብሔርን ፍጡር የሚሉ በሄሮድስ ግብር በአይሁድ ግብር በዲያብሎስ ግብር የሚያሳድዱ እናቱንና ሕፃኑን የሚያሳድዱ ዛሬም በኢትዮጵያ አሉ፣ ዛሬም በዓለም አሉ። ወዳጆቼ ግን ወደዱም ጠሉም እናታችን ድንግል ማርያም የአማኑኤል እናት ናት፣ የመድኃኔዓለም እናት ናት፣ የኢየሱስ እናት ናት፣ የክርስቶስ እናት ናት፣ የቃልአብ እናት ናት። ዲያብሎስን ቀጥቅጦ ወደ ጥልቁ የጣለውን ክርስቶስን ወልዳ የሰጠች የሕይወት ምግብን የሕይወት መጠጥን ወልዳ የሰጠች ድንግል ማርያም ናት። ፈጣሪዋን ልጄ ብላ ያቀፈች የሳመች ያጽናናች እናት ድንግል ማርያም ለእሷ ምን ይገባታል? ክብር ብቻ፣ ምስጋና ብቻ፣ ውዳሴ ብቻ። እስኪ ፍቅሯ የበዛላችሁ አመስግኗት፣ የተለየባችሁ አመስግኗት። እናቴ ነሽ በሏት፣ አማላጅ ነሽ በሏት፣ ክብሬ ነሽ በሏት፣ ወዳጄ ነሽ በሏት። እግዚአብሔር ልጆች እውነት
حسد أونت حسد بس كي ما تافر يدن قل ماريام لجهلة تجينا ساقين يم ما تافر بس ما يم ما تافر أنا يدن قل باران يمت أنا يدن قل ماريام ليش لين يمت جهلة تجينا ساقين يواجه إن العالمي إنه أرثوذكس أو النتيه إنه يتوحد الجنة إنه وداجي يا لدن قل ماريام توحد أو أي تاسبم يا لدن قل ماريام عمت مرت أي تاسبم يا لدن قل يا كريستوس
سون ما قال قالناو يمثل جو على جنا كان دوها غير ما كرا يا صلبات ودري لا يتو شوشو يا لون يون جل كان أستوسا كرام ود أرمانيا تصدد تلا لتصاب لتوج تصدد كاي توج واكون موت وعارة هون سدد وداجي بكرستنا تكامات لو منوري اللي بكرستنا تدرار لو منوري اللي بكرستنا سدد لو بكرستنا ما كرا لو بكرستنا فتنا لو زارو مسارات جمرو كريستنا بزيه وتي مت أصل هون لو باشرو عرسي ما هو دارماني أتصدق بوكل تانو سجالنا برونو كسلة درتانس لاك إنتي هالج بلاتينا بجزات مت هالج نا فلقة أفلال جلاك اللي عالو فلقة أفلال جو أغنيات سيايات ملك ملك أمنات روفنات كونتونات ماراكينات إنتي هالج شو كونتون ما لما الناس هالج فوي سطال لراسي أدرك الله هنجي على النا عصبة السما عصبة ورسول ماسك أرد أرادنا أبا بلات بريشو قوانكوا بريشو نقر أبا بلات سبكاتنا أسواقين ويفن كتش أني يا كريستوس مشرعني يالج سمايتوا يمان مشرعني يمان مشرعني يالج يا كريستوس مشرعني يالج يالج أغاتا يتوالج إنو مريتوا إنو التالة بللو تأيكات أرسوان من دقنا مكوانا صنع تلات آي إنجل الناشين نستهن ناشن يا كريستوس هذا راشن تبكي أدرج أتيك زافير نجوج بزي هو نتاع أبا بلجات كزي هو لا من هو نبي سلطة باتجو أي بدن بارك يا مكر الله أوساكو نس الناشن كريست الناشن تبكي على الجات أني أجن نكر الله لو أي زوات تجنك عند كريم هنا الله تقول لنا كوسو أسم ده سالونا أسترتو بس بنجساتو بما فعلن توفيت نكوس النت نجات الله أرفان مستار قالوا براسو أستراتي دالمة تاجك الدستار سيما دس بلوت فيتو يتفلك اللك البساك هدو نفسوان قلت عدرقو عيا اللوسين كدستار سيما يعني بطور يفرد أما كن دبرتو دراتو يتأترى كندو يتأترى اجو يتأترى ينبر يتور جنرال يهود الصون برطار يتبالي نقوسن كدستار سيما بطف في متاجو يلان في ستمتاو عند في ستال تتقلو اقرو عصر وتقيل على كبر لسماعي طاو عند في ستال تتقلو اقرو عصر وتقيل فنبركك ازياهولو ينفرفر ينزرزر جمرة يكزياب هير حايد اندينا نزيكونو طببنيا لطببو ايمكا حايدنيا لحايدو ايمكا قلبتان بقلوتو ايمكا يمينكا بيرور بمان يمكا نقر بمان يمكا መቻችን እግዚአብሔር ነው ብላችሁ እግዚአብሔርን አመስግኑት ወዳጆቼ ሁሉም እግዚአብሔር ነው ሁሉም እግዚአብሔር ነው ኃይለ እግዚአብሔር ነው ያ ንጉስ ወደቀ በጣም ታመመ ባጭሩ ወንድሟ ጎርጎሪዮስ ጸልዮ አዳነው በሰይፍ ቀሏት ካንገቷ ላይ ደም ውሃ ወተት ፈሰሰ ደም ስለ ሰማዕትነቷ ውሃ ስለ ንጽህናዋ ወተት ስለ ሃይማኖቷ ምስክርነት በሶስት ምስክርነት እግዚአብሔር የእናታችን የቅድስት አርሴማን ክብሯን ገለጠላት በዛሬው ዕለት ሰማያዊ አክሊልን ተቀዳጀች ክብር ለእግዚአብሔር ሰማያዊ አክሊልን ሰማያዊ ክብርን ተቀዳጀች እኔ በማገለግልበት በሰሜን ሸዋ ሀገረ ስብከት ጅሩ አርሴማ የምትባላለች የምታውቋት ትኖራላችሁ ይገርማችኋል የእግዚአብሔር ልጆች የእግዚአብሔር ታምር ዛሬም በመድራችን አለ እኛ ማየት ተስኖን እንጂ በዚያ በጅሩ አርሴማ ቅድስት ቤተክርስቲያን ክልልያ ውስጥ ያለው ድንጋይ ሲፈረከስ ዘንባባ ያወጣል ዘንባባ ይገኛል ዘንባባ ይወጣል ተሰሩት ባይኔ በብረቱ ያየሁት ነው የምነግራችሁ ከቅድስት አርሴማ ቤተክርስቲያን ውጭ የሆነው ድንጋይ ግን ሲቀጠቀጥ ነው ድንጋይ ነው እንጂ ዘንባባ የለውም እግዚአብሔር ልጆች ይልቻ አይደለም በስማ ጸበል አለ ጸበሉ እንደ እናቶች ጡት ቁጭ ቁጭ አለ ነው ኮት ከዚያ ከድ ቁጭ ቁጭ ካለ ድንጋይ ላይ የሚፈልቀው ጸበል ወተት ነው የሚመስለው ነጭ ነው መልኩ ወተት ነው ፈዋሽነቱ በጣም የሚገርም ነው ያ ባይኔ ያየሁት ነው ይሄ በእኛ ሀገረ ስብከት ሲደረግ የነበረው ገብዮት አምራት ወመንክራት ደግሞ እዚህ ለቡ ምስራቀ ፀሐይ መርጡ ለአርሴማ
አጋጥሞ ሆኖ በማየት ደስ ብሎኛል እንኳን ደስ አላችሁ እንላችኋለን እግዚአብሔር እንኳን ደስ አላችሁ እግዚአብሔር ልጆች ቤተ ክርስቲያናችን እንሞሉናት እንወደዳት እንጠብቃት እንንከባከባት እንታዘዛት እናክብራት እግዚአብሔር ልጆች አዎ ይህ ቦታም ባጭር ቅድም እንደተነገረው ታላቅ ቦታ ነው ይህ ቤተ ክርስቲያን ባጭር ጊዜ እግዚአብሔር በባረካቸው በጥንድ በተዳራካራዎች እንደተሰራ በመላከ ፀሐይ ቆሞስ አባ እስጢፋኖስ አስተባባሪነት እንደተሰራ በታሪክ በመላከ ጽዮን ቆሞስ አባ እስጢፋኖስ በእውነት የልማት አባት የበረከት አባት የሥራ አባት የፍቅር አባት በእሳቸው አስተባባሪነት ሁለት የትዳር አጋሮች ነው የሰሩት በጣም ነው የሚደንቀው እግዚአብሔር ልጆች በዘመናችን በተለይ የእግዚአብሔርን ቤት የሚያፈርሱ ሰዎች በበዙበት ዘመን የእግዚአብሔርን ቤት የሚሰሩ ሰዎች ማየት ደስ አይልም ወይ ክርስቲያኖች አላችሁ አዎ በእግዚአብሔር ቤት ላይ ድንጋይ የሚወረ ሰዎች በበዙበት ዘመን እንዲህ ራሳቸውን ስለው ቤተ ክርስቲያን የሚያንጹ ሀብቶች እጆች ጥንዶች ሲገኙ ምንኛ ደስ ይላል ጊዜ የለኝም ቅድስት አርሴማ ትባርክልን ብላችሁ እግዚአብሔር እናመስግኑላችሁ በህይወት በጤና በእድሜ በጤና ትባርክልን ብላችሁ እግዚአብሔርን አመስግኑላችሁ እንዲሁም ዛሬ እዚህ ታላቅ ቦታ ላይ ተገኝቼ ይሄንን በረከት እንድካፈል የጋበዙኝ በእውነት ታላቁ አባቴ መላከ ጽዮን ቆሞስ አባ እስጢፋኖስ ይርጋን ከልብ እንታመሰግኑልኝ ፈልጋለሁ አዎ ከልብ እንታመሰግኑልኝ በእውነት እኛ ሀገረ ስብከትም ብዙ የሚከበሩ በዓላት አሉ ቅድም እንዳልኳችሁ ግን ደግሞ የአባት ፍቅር ከሁሉም በላይ ነውና በአባታችን ፍቅር በመሳብ ዛሬ ፊታችሁ ቆመን በረከት ለመቋደስ በቅተናልና የአዲስ አበባ ህዝቦች ታምራላችሁ ደስ ትላላችሁ ለሃይማኖታችሁ ለክርስትናችሁ ያላችሁ ፍቅር ወደር የለውም ድንበር የለውም ኦርቶዶክሳዊነት ይህ ነው ወዳጄ አሁን ዓለም ግራ ገብቶታል ያንንም ቀመሰው ያንንም አየው ግን እውነት የለም እውነት ያለው አንተ ቤት ኦርቶዶክስ ተዋህዶ ቤት ነው ማየቱ ያለው ሰዓታቱ ያለው ቅዳሴው ያለው አንድምታው ያለው ትርጓሜው ያለው ድርሳኑ ያለው ግርሙ ያለው ታምሩ ያለው አንተ ቤት ነው ሌላ አትጎምች ሌላ አትመልከት ቤተ ክርስቲያንን ወደዳት አክብሯት በጣም ደስ ብሎኛል እውነት ለመናገር ደው ብዙ ምን እናገረው ነበር ጊዜ አጠር ይበቃናል እግዚአብሔር አስተምሮናል እግዚአብሔር መክሮናል እኛ ማስተምረን አይደለም እዚህ ያደረስናችሁ እኛ ጠርተን አይደለም እዚህ የሰበሰብናችሁ እግዚአብሔር ስላስተማራችሁ እግዚአብሔር ስለጠራችሁ ነውና ስለሁሉም ነገር እግዚአብሔር ይመስገን ብላችሁ እግዚአብሔር እንድታመሰግኑ በእግዚአብሔር ስም ጠይቃችኋለሁ አንድ ጊዜ ጥላችሁ ልጠፍ ሁላችሁም ጥላችሁ ላውርዱ አንድ ጊዜ ሁሉም ጥላህን አውርዱ ትዛዘው ጥላህን አውርዱ ሁሉም አንድ ጊዜ ጥላችሁን አውርዱ